ፒተር ሪፍሪጅሬተር ጥገና ይኸው የፍሪጅ ጥገናን በላቀና በተሻለ መልኩ ለሰዎችን ለማስተማር በቪዲዮ ጀምረናል። ዩቲዩብ ላይ ፖስት አለን። ቪዲዮዎቻችንን በመከታተል የተለያዩ እውቀትን ይቅሰሙ። በፍሪጅ ላይ አሁን ፍሪጁን የኮፐር ሜንቴናንስ ማለት ነው። ኮፐር ጠቅላላ ስራ ነው የሚሰራው። ፍሪጆች አንዳንዴ በረዶ ክፍል ላይ በረዶ በሚጋግርበት ሰዓት፣ በረዶ በጣም በሚበዛበት ሰዓት ሰዎች በረዶን ለማስለቀቅ የተለያየ ስለት ነገሮችን ይጠቀማሉ፣ እንደ ቢላህ አይነት ነገሮችን። በዛ ሰዓት አልሙኒየም ከውስጥ ይበሳል። በሚበሳበት ሰዓት ደግሞ ውስጥ ላይ አልሙኒየም መበየድም ስለማይችል አልሙኒየሙን ትተን እሱን የመተካት ስራ ነው የምናደርገው ማለት ነው። በሞዴፊክ ኮፐር ይጠቀለላል በላዩ ላይ። ይሄን የኮፐር ጥቅልላ ነው እየሰራ ያለሁት። ኢትዮጵያ ፍሪጃችንን እየጠገንን ነው። መስፍንጉቱን እየሰማን ነው። ሃይሰንስ ሪፍሪጅሬተር። በነገራችን ላይ ሃይሰንስም ሆነ ማንኛውም ፍሪጆች በአልሙኒየም ወይንም በኮፐር የሚሰሩ ፍሪጆች፣ ፋን የሌላቸው ፍሪጆች ተመሳሳይ ነው ስሪታቸው። በስም ሳይሆን የምንሄደው ፍሪጁ በፋን ሲስተም የሆነው መፍትሄው ሌላ ይሆናል። ከፋን ሲስተም ውጭ የሆነው ደግሞ አሰራሩም ይለያል። ይሄ ፋን ሲስተም አይደለም አሁን የተሰራ ያለ ፍሪጅ። ኮፐሩ ይሄ የሚታየው ነው።